ሰላም ጤናና ፍቅር ለኢትዮ ሀብት ሰቦች ይሁን እንደምን ቆያችሁ የለተሰኘው ዋና ዋና ዘገባዎችን ለማድረስ ከእናንተ ጋር ተገናኝተናል ዋና ዋና ጉዳዮችን እናስቀድማለን በዘንድሮው የአማራ ክልል ምክር ቤት ለ2015 በጀት ዓመት ያጸደቀው በጀት ብዙዎችን ውሉ አድረው እያነጋገረ ይገኛል ምንን ታሳቢ በማድረግ ነው የክልሉ መንግስት ይህንን በጀት ያጸደቀው ሲሉ ብዙዎች እያነሱ ነው በነገው ዕለት በሚደረገው የኬንያ ፕሬዝዳንታዊ ምርጫ እኔ ካሸነፍኩኝ ማሪዋና ጽን ህጋዊ አድርጋለሁ የጋንጃ ጎሳም እፈጥራለሁ ሲሉ የተደመጡት ጆርጅ ዋጃኮያ ብዙዎችን እያስገረሙ ነው ለኬንያ ፕሬዝዳንታዊ ምርጫ እጩ ሆነው የቀረቡት እኒህ ፖለቲከኛ መነጋገሪያም ሆነዋል በሙስና የተጠረጠሩ ሰዎችን እስከ መስቀል የደረሰ እርምጃ ወስዳለሁ ሲሉም ተደምጠዋል በስፋት እንመለከተዋለን ሱዳን ኢትዮጵያ ላይ ጥቃት ለመሰንዘር በድብቅ ዝግጅት ላይ ናትም ተብሏል የጦር አውሮፕላን ለመግዛትም የቻይናን ገበያ ያንኳኳሽ መሆኑም ተሰምቷል የመንግስት መስሪያ ቤቶች በከፍተኛ ትምህርት ተቋማት ለሚገኝ ነፃ የትምህርት ዕድል ስኮላርሺፕ የሚልኳቸው ሰራተኞች ላይ የእድሜ ጣሪያ ተቀምጧል በዘንድሮው የአማራ ክልል ምክር ቤት ለ2015 በጀት ዓመት ያጸደቀው በጀት ብዙዎችን ውሎ አድሮ እያነጋገረ ነው። ምንን ታሳቢ በማድረግ ነው የክልሉ መንግስት ይህንን በጀት ያጸደቀው ሲሉም ብዙዎች ጥያቄ እያነሱ ነው። ምክር ቤቱ ባለፈው ወር ያጸደቀው አጠቃላይ የበጀት መጠን በቂ አይደለም በማለት ምክንያቶችን በማንሳት ብዙዎችም እየሞገቱ ነው። የክልሉን ዓመታዊ የ2015 በጀት ዓመት ተከትለውም በኩር ጋዜጣ ከህዝቡ ሰበሰብኩት ባለችው መረጃም ይህንን እውነታ አመላክታል። ክልሉ ለ2015 በጀት ዓመት 95 ቢሊዮን ብር በጀት ሲያጸድቅ የኦሮሚያ ክልል ደግሞ 158 ቢሊዮን አዲስ አበባ ከተማ አስተዳደር ደግሞ 100 ቢሊዮን ብር ከማጽደቃቸው አንጻር ሲታይ የአማራ ክልል በጀት በእጅጉ ጥያቄ ውስጥ እየወደቀ መሆኗል። በዚህም በርካቶች ማሳያዎችና የኢኮኖሚ መለኪያዎችን እያነሱ እየሞገቱ ነው። ለአማራ ክልል በ2015 በጀት የተበጀተው የገንዘብ መጠን አሁናዊ የክልሉን መሬት ላይ ያለን እውነታ የተመለከተ አይደለም። በህወሓት ወራሪ ቡድን አብዛኞቹ የክልሉ አካባቢዎች የጦርነት ቀጠና ሆነው በመቆየታቸውና ትልልቅ የሚባሉ የህዝብ ሀብቶች መውደማቸውና ከመዘረፋቸውም በላይ የክልሉ ትክክለኛ የህዝብ ቁጥር በቆጠራ ሳይታወቅ 14 ዓመታት የተሻገረ መሆኑ እየታወቀ ይህ በጀት መቀመጡ ተገቢ ሊሆን አይገባም ሲሉም የኢኮኖሚክ መስክ ምሁራን ትችታቸውን እያስቀመጡ ነው። ለዚህ ማሳያዎችን ሲያስቀምጡ ደግሞ የተያዘው በጀት በህወሓት ወራሪ ኃይል ብቻ የአማራ ክልል ከ200 ቢሊዮን ብር በላይ ኪሳራ እንደገጠመው ራሱ ያወጣውን መረጃም በማሳያነት ያስቀምጣሉ። የተበጀተው በጀት ወቅታዊና ትክክለኛ የህዝብ ቆጠራም ሳይደረግ መሆኑ ፍትሃዊ የሀብት ክፍፍል እንዳይኖር ያደርጋል ሲሉም ምሁራን እያተቱ ይገኛሉ። የክልሉ ገንዘብና ኢኮኖሚ ቢሮ ኃላፊ ዶክተር ጥላሁን ማሪ ለምክር ቤቱ የክልሉን በጀት ጠቅላላ 95 ቢሊዮን 230 ሚሊዮን ብር ገደማ አቀረበው ምክር ቤቱ በጀቱን ማጽደቁም የሚታወስ ነው። ከዚህም 47 ቢሊዮን 778 ሚሊዮን 282 ሺህ ብር ገደማ ከክልሉ የሚሰበሰብ ገቢ መሆኑንም ኃላፊው አስረድተዋል። ከ2014 በጀት አንጻር ሲነጻጸር ግን የ19% ወይም ደግሞ 15 ቢሊዮን ብር ገደማ ጭማሪ ታይቶበታል። ክልሉ የበጀተው በጀት የተፈናቀሉትን መልሶ ለማቋቋምና በጦርነት የወደሙትንም ለመደጎም የሚውል ይሆናልም ነው የተባለው። በክልሉ ለዓመታት ሲጓተቱ ለቆዩም ሆነ አዲስ ለታቀዱ ትልልቅ ፕሮጀክቶች ግን በጀቱ የማይታሰብ ነው ሲሉም ዶክተር ጥላሁን እንቀጩን ሲናገሩም ተደምጠዋል። በሀገር አቀፍ ደረጃ መንግስት በጀት ሲመድብ ታሳቢ መደረግ ያለባቸው ጉዳዮች መታየት አለባቸው የሚሉት ምሁራን የክልሉ ኢኮኖሚያዊ እንቅስቃሴ፣ የቆዳ አስፋት፣ የህዝብ ቁጥር፣ የአካባቢው የእድገት ሁኔታና ሌሎች ከግምት ውስጥ አልገቡም እያሉ ነው። በጀቱ ካለው የክልል ነባራዊ ሁኔታ አንጻር ሲለካም በቂ አይደለም፣ ዳግም ሊከለስ ይገባል ሲሉም ምክረ ሀሳባቸውን እየሰነዘሩ ነው የዘርፉ ተቆርቋሪ የአማራ ምሁራን። በጦርነቱ ብዙዎች ተፈናቅለዋል፣ መሰረተ ልማቶች ወድመዋል፣ ክልሉን ጎድተውታል። የተበጀተው በጀት ግን ይህንን ከግምት ውስጥ ያላስገባ ነው ሲሉም ተደምጠዋል። የጦርነት ቀጠና ለሆኑ አካባቢዎች የድጎማ በጀት በልዩ ሁኔታ የአራት ኪሎ መንግስት እስካልሰጠ ድረስ ክልሉ ከገባበት ቀውስ ወደ ሌላ ቀውስ ይሻገር እንደሆነ እንጂ አንገቱን ቀና ማድረግ የከበደም ይሆናል። ሱዳን ኢትዮጵያ ላይ ጥቃት ለመሰንዘር በድብቅ ዝግጅት ላይ ናት ተብሏል። የጦር አውሮፕላን ለመግዛትም የቻይናን ገበያ ያንኳኳች መሆኗም ተሰምቷል። በህዳሴው ግድብና በአልፋሽጋ ድንበር ኢትዮጵያ ጋር ውዝግብ ውስጥ የምትገኘው ሱዳን ሌላ ተንኮልን እያሴረች መሆኑ መረጃዎች ወጥተዋል። የጦር መሳሪያ ሸመታ ላይ መሆናቸውን ደግሞ ሱዳን ትሪቡን አስነብቧል። ሱዳን ቻይና ሰራሽ የሆነውን የጦር አውሮፕላን አብዝታ ለመግዛት እየፈለገች ነው ተብሏል። የቻይናው ሹ ዶት ኮም የተባለ ድረገጽ መረጃን መነሻ በማድረግም
ሱዳን ትሪቡን ይዞት በወጣው መረጃ መሰረትም ሱዳን ተዋጊ ጀቶችን በእጇ ለማስገባት ብዙ እየጣረች ነው ብሏል በዘገባው። ቻይና ደግሞ የጀቱ አቅራቢ ሆናለች። ሱዳን ይህ ጥረቷ ከተሳካም ከፓኪስታን ቀጥላ ሁለተኛ ሀገርም ትሆናለች ተብሏል። ቻይና ሰራሹ ጀት ከአሜሪካኑ F-16 አቻ ይሆንና ቴክኖሎጂ ያለው ነው ተብሏል። ጉዳዩን በተመለከተ ለማጣራትም ሱዳን ትሪቡን ከሱዳን አየር ኃይል ባለስልጣናት ተጨማሪ መረጃ እያፈላለገ መሆኑንም አስነብቧል። ድርድሩ ከወዲሁ በርካታ ውስብስብ ችግሮች እየታዩበት ነው። የአፍሪካ ቀንድ ልዩ መልእክተኛው ኦባሳንጆ ኤርትራ በድርድር ውስጥ ትግባ ማለታቸው እያነጋገረ ነው። ይህን ማለታቸውን ተከትሎ የአፍሪካ ህብረት ልዩ መልእክተኛውን ገለል የማድረግ ስራ በምዕራባውያን ዘንድ እየተሰራ ነው። የኤርትራ ፕሬስ ባሰራጨው መረጃ መሰረትም በቀጠናው ዘላቂ ሰላም ማምጣት ከተፈለገ ኤርትራ በድርድር ትሳተፍ ማለታቸው መሆኑም ተዘግቧል። ሀቀኛና እውነት ላይ የቆመ ሰላም በተፋላሚዎች መካከል ማምጣት የሚቻለውም አስመራ በድርድር ውስጥ ትሳተፍ ነው ብለዋል ኦባሳንጆ። ይህንን ደግሞ ምዕራባውያን መስማት አይፈልጉም። ህወሓት ደግሞ የኢሳያስ ጉዳይ ስማቸው እንዳይሰማብኝ እያለችም ነው። የድርድሩን ጉዳይ በተመለከተም የኢትዮጵያ ህዝብ እንደራሴ አባል የሆኑት የአብን ተወካይ ዶክተር ደሳለኝ ጫኔ የአማራና የኤርትራ ወንድሞቻችን በጦርነቱ ጉልህ ሚና ስለነበራቸው በዚህ ይደረጋል በተባለው ድርድር በእጅጉ መሳተፍ አለባቸው ማለታቸው የሚታወስ ነው። ድርድሩ መልክ እንዲይዝና ተደራዳሪዎች ወደ ጠረጴዛ እንዲመጡ ከመግፋፋት ባለፈ አሜሪካና ምዕራባውያን በውስጥ ጉዳይ ሳይቀር ጣልቃ በመግባት የድርድሩን ሁለንተናዊ ቀለም ወደ ጠለፋ ስራ መግባታቸው እየተነገረ ነው። የአደራዳሪነት ባለቤቱን ይሁንታ ከተሰጠው የአፍሪካ ህብረት ውጭም ሌሎችን ህብረቱ መጋበዙ ነገሩን ውስብስብ አድርጎታል። የአሜሪካና የአውሮፓ ተወካዮች መቀሌ ደርሰው ከመጡ በኋላ ደግሞ ነገሮች የተቀየሩ ይመስላል። የአፍሪካ ህብረት የፖለቲካ ሰላምና ደህንነት የተባለው አካል ምዕራባውያን በስምምነቱ ሂደት የጠረጴዛው አካል እንዲሆኑ ይፍቀድ እንጂ አደራዳሪዎችን የመምረጥ ግን የተደራዳሪዎች ይሆን ሲል ቁርጥ ያለ ነገር አስቀምጧል። ብዙዎች ከህወሓት የቀደመ ባህሪ በመነሳትም ድርድሩ የተሳካ አይሆንም፣ አጉል ድካም ነው ሲሉም ከወዲሁ ስጋታቸውን እያስቀመጡም ነው። የመንግስት መስሪያ ቤቶች በከፍተኛ የትምህርት ተቋማት ለሚገኝ ነጻ የትምህርት እድል ወይም ደግሞ ስኮላርሽፕ የሚልኳቸው ሰራተኞች ላይ የእድሜ ጣሪያ ተቀመጠ። የትምህርት ሚኒስቴር ይህንን ገደብ ያስቀመጠው ከዚህ ቀደም ወጥ የሆነ አሰራር ላልነበረው የከፍተኛ የትምህርት ስኮላርሽፕ አሰጣትና ተግባራዊነት በወጣው የማስፈጸሚያ መመሪያም ነው። አዲሱ የሚኒስትሩ መመሪያ ለመንግስት ከፍተኛ ትምህርት ተቋማት ለሀገር ውስጥና ለውጭ ስኮላርሽፕ ለውድድር የሚያበቁ መመዘኛዎችን ለይቶም አስቀምጧል። ከዚህ ውስጥ እድሜ አንዱ መስፈርት ነው። በመስፈርቱ መሰረት መንግስት ለሚያመቻቸው የሁለተኛ ዲግሪ ወይም ማስተርስ የትምህርት እድል የእድሜ ጣሪያው 35 ዓመት ሆኗል። የትምህርት እድሉ ሶስተኛ ዲግሪ ወይም ፒኤችዲ ለመማር ከሆነ ደግሞ የሰራተኛው እድሜ ከ45 ዓመት መብለጥ እንደሌለበትም ሚኒስቴሩ ውሳኔ ላይ መድረሱም ተሰምቷል። በነገ ዕለት በሚደረገው የኬንያ ፕሬዝዳንታዊ ምርጫ እኔ ካሸነፍኩኝ ማሪዋና ህጋዊ አደርጋለሁ፣ የጋንጃ ጎሳ ፈጥራለሁ ሲሉ ጆርጅ ዋጃኮያ መነሳታቸው ብዙዎችን እያስገረመ ነው። በነገ ዕለት በሚደረገው የጎረቤት ሀገራችን ኬንያ ፕሬዝዳንታዊ ምርጫ እጩ ሆነው የቀረቡት እኒህ ፖለቲከኛ መነጋገሪያ ሆነዋል። በፕሬዝዳንቱ ቢሮ ውስጥ ማሪዋና የማጨስ ህልም አለኝ ሲሉም ተደምጠዋል። ጆርጅ ዋጃኮያ የተባሉት የኬንያ ፕሬዝዳንታዊ እጩ ከተመረጥኩኝ የጋንጃ ጎሳ ለመፍጠር እሰራለሁ ማለታቸው የሀገር ውስጥ ሚዲያዎችና ወጣት መራጮችን ትኩረት አግኝተዋል። የሬጌ አፍቃሪው ጆርጅ ዋጃኮያ በጋንጃ መፍትሄ ኬንያ ያለባትን ዕዳ ለመሸፈን ቃል ገብተዋል። ዋጃኮያ የወጣት መራጮች ትኩረት መሳቡን ተከትሎ ፖለቲከኞች ሙስናን፣ የዋጋ ንረትና ስራ አጥነትን መፍታት አልቻሉም ሲሉም ተናግረዋል። የኬንያን 7 ቢሊዮን ዶላር ዕዳ ለመክፈል እንዲቻል ማሪዋናን ለሕክምና ጥቅም ብቻ እንዲውል እፈቅዳለሁም ብለዋል። የቅኝ ግዛትን ቆሻሻ ለማስወገድ ወደ መንግስት ቤት ሄደን እናጨሰዋለን ብለዋል። በእርሳቸው ማኒፌስቶ ላይ የተካተቱት ሌሎች ፖሊሲዎች መንግስትን ፌዴራላዊ ማድረግና የኬንያ ዕዳ ከቻይና ጋር ዳግም መደራደር ጨምሮ በሙስና የተጠረጠሩ ሰዎችን እስከ መስቀል የደረሰ እርምጃ ወስዳለሁ ሲሉም ተደምጠዋል። የሶማሊያ የህዝብ ተወካዮች ምክር ቤት የቀድሞ የአልሸባብ ታጣቂ ቡድን ቃል አቀባይ የተካተተበትን የካቢኔ ሹመት ማጽደቁን የሀገሪቱ የዜና ወኪል ሶና ዘግቧል። የአልሸባብ አመራር የነበሩት ሙክታር ሮቦው የሃይማኖት ጉዳዮች ሚኒስትር ሆነው መሾማቸውን
ባለፈው ማክሰኞ ነበር የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ቤሪ የገለጹት። ሰውየው እንደ አውሮፓውያኑ በ2013 ከአልሸባብ የኮበለሉ ሲሆኑ በቀድሞ መንግስት የቁም እስር ላይም ነበሩ። ይህ ሹመት አዲሱ የሶማሊያ መንግስት አልሸባብ ላይ የስነ ልቦና ጦርነት ለማካሄድ ከሚደረጉ ጥረቶች አካል ሳይሆን አይቀርም በማለት የሚያስረዱ ተንታኞችም አሉ። በተቃራኒው ሌሎች ደግሞ ይህ ሹመት አልሸባብ ለፈጸማቸው አሰቃቂ ጥቃቶችና ወንጀሎችን መዘንጋት ነውም ይላሉ። የቀድሞው የአልሸባብ ቃል አቀባይ በሀገሪቱ አዲስ መንግስት መቋቋሙን ተከትሎ በጠቅላይ ሚኒስትሩ ሹመት ከተሰጣቸው 25 ሚኒስትሮችና 26 ምክትል ሚኒስትሮች መካከል ይገኙበታል። አዲሱ ካቢኔ በሀገሪቱ ምክር ቤት በ229 ድምፅ የጸደቀ ቢሆንም በሰባት አባላቱ ተቃውሞ ሲገጥመው አንድ አባል ደግሞ ድምፁን አቅቧል። በአዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ አስተዳደር ውስጥም ሚኒስተር ሆነው እንዲያገለግሉ የተሾሙት ሮቦ የአልሸባብ ቃል አቀባይ ሆነውም አገልግለዋል። በታህሳስ 2018 በሶማሊያ ለደቡብ ምዕራብ ክልል አስተዳዳሪነት የምርጫ ዘመቻ ሲያደርጉ ታስረው ለቁም እስር ተዳርገው ነበር። የወቅቱ የሶማሊያ መንግስት ሮቦ ከጽንፈኛ አመለካከታቸው አልተላቀቁም የሚል ክስ አቅርቦባቸውም ነበር። መታሰራቸውን ተከትሎ በተፈጠረ ግጭት ከ20 በላይ ሰዎችም ተገድለዋል። ሙክታር ሮቦ የርዕዮተ ዓለም ልዩነትን በመጥቀስ ከአልሸባብ መውጣታቸውን በ2013 አስታውቀዋል። በኋላም ቡድኑን የሚዋጋ የራሳቸውን ቡድን አቋቁሟል። የተከበራችሁ ውድ ቤተሰቦቻችን ለሰዓቱ የነበሩን የኢትዮሃ መረጃዎቻችን ያስደመጥናችሁን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሰላም ለሀገራችን፣ ፍቅር ለህዝባችን፣ ክብር ለሰው ልጅ በሙሉ። በያላችሁበት መልካም ጊዜ